ውድ የፈታዴሊ ቤተሰቦች እንደምን አላችሁ? የዚች ሰዓት ትኩስ መረጃዎች ለእናንተ የፈጣን መረጃ ፍላጎት እንዲሆኑ ተሰናድተው የሚቀርቡባት የመረጃዎች መሰናዳዎችን ጣጣዋን ጨርሳ መታላችኋለች። ምን ምን መረጃዎች አሉ ብትሉን፣ ከዓለም ከተቆራረጥን 5 ቀን ሆኖናል፣ ምን እየተካሄደ እንዳለ አልገባንም ስላሉት የወለጋ ነዋሪዎች፣ ሲያወዛግብ የቆየው የጀዋር የአሜሪካ ፓስፖርት ባለቤትነት ጉዳይ መቋጫው ምን እንደሆነ ራሱ ጀዋር ተናግሯል። ከዚህም ሌላ ህወሓት ከአንተ ፓርቲ ጋር ልቀላቀል ቢል ምን ምላሽ ትሰጣለህ ተብሎ ተጠይቆ ስለሰጠው አነጋጋሪ ምላሽ፣ እንዲሁም በቀልድ መልክ ፕሮፌሰር መረራ አዘውትሮ ስለሚለብሷት አንድ ሸሚዝ ስላጋራው ሐሳብም ያዘጋጀንላችሁ መረጃዎች አሉ። ከነዚህ በፊት ግን በአማራ ክልል ጉድ እያስባለች ስላለችው ጫጩት ያገኘነውን መረጃ እናጋራችሁ። በሰሜን ሸዋ ዞን የሚገኘው ኤፍራታና ግድም ወረዳ በርካታ እንቁላሎች ተፈልፍለው ዶሮ ሆነው ጥሬ ለመልቀም በቅተውበታል። ታዲያ ከሰሞኑ በዚህ ቦታ የተፈጠረችበትን እንቁላል ሰብራ አናቷን ብቅ ያደረገች አንዲት ጫጩት የወረዳው ኮሚኒኬሽን ጉዳዮች ጽህፈት ቤት እንዳለው ክስተቱ የተፈጠረው ካራ ለጎማ ቀበሌ ተብሎ በሚጠራው አካባቢ ሲሆን፣ ጫጩቷ በዝርያ ከምትመሳሰላቸው ዶሮዎች በተለየ ባለ አራት እግር ሆና መገኘቷ ነው ብዙዎችን ያስገረመው። የወረዳው እንስሳት ሀብት ጽህፈት ቤት የእንስሳት ሕክምና ባለሙያ የሆኑት ዶክተር አሰፋ ቸሩ እንዳሉት ከተለመደው የተፈጥሮ ሕግ ውጪ እንዲህ አይነቱ አጋጣሚ ሊፈጠር ይችላል። ይህ ሊፈጠር የሚችለው ዶሮዋ እንቁላሉን ከመታቀፏ በፊት እንቁላሉ የተቀመጠበት ቦታ ጤናማ ሳይሆን ሲቀር፣ ወይም እንቁላሉን የጣለችው ዶሮ በዕድሜ ገፋ ያለችና ያረጀች ከሆነች ነው ብለዋል። በተጨማሪም የአካባቢው የተፈጥሮ ሁኔታ በሚመረዝበት ወቅት እንደዚህ አይነት የተዛባ የአፈጣጠር ሂደት ሊከሰት ይችላል ብለዋል። ለአምስት ቀናት ከዓለም የተቆራረጡት የወለጋ ነዋሪዎች ግራ ተጋብተዋል። በምዕራብ ኦሮሚያ በሚገኙ በሁለቱ የወለጋ ዞኖች ማለትም ምስራቅ ወለጋና ሆሮ ጉድሮ ወለጋ ዞኖች የኢንተርኔትና የስልክ አገልግሎት መቋረጡን ከአካባቢው ነዋሪዎች አረጋግጫለሁ በማለት ቢቢሲ በአማርኛው ድረገጹ አስነብቧል። የምዕራብ ኦሮሚያ ዲስትሪክት ባልደረባ የሆኑ ግለሰብ ለቢቢሲ እንዳረጋገጡት የኢንተርኔት አገልግሎቱ ከተቋረጠ 5 ቀናት ተቆጥረዋል። የነቀምት ከተማ ነዋሪ የሆኑና ስማቸው እንዳይጠቀስ የጠየቁ ግለሰብ ሞባይል ዳታም ሆነ ዋይፋይ መስራት ካቆመ ቆይቷል፣ እዚህ ካለው ቴሌ ምንም አይነት ምላሽ ማግኘት አልቻልንም ብለዋል። እኚህ ነዋሪ ጨምረው እንደተናገሩት የኢንተርኔት አገልግሎት በመቋረጡ ለከፍተኛ የትምህርት ዕድል ወደ ውጭ ሀገር መላክ ያለባቸው ማመልከቻ ጊዜ ሊያልፍባቸው ተቃርቧል። የሆሮ ጉድሮ ወለጋ ዞን ዋና ከተማ የሆነችው ሻምቡ ነዋሪ በበኩላቸው ኢንተርኔት ሙሉ በሙሉ ከተቋረጠ 5 ቀናት ማለፉን ጠቅሰው የስልክ አገልግሎትም ቢሆን አልፎ አልፎ እንጂ አብዛኛውን ጊዜ እንደማይሰራ ተናግረዋል። ቢቢሲም ስለ ጉዳዩ ዝርዝር መረጃ ለማግኘት ያደረግኩት ጥረት በአካባቢው የስልክና ኢንተርኔት አገልግሎት በመቋረጡ ምክንያት ሊሳካ አልቻለም ብሏል። ምዕራብ ኦሮሚያ በኮማንድ ፖስት ስር መተዳደር ከጀመረ ወራት አልፈዋል። አካባቢው በኮማንድ ፖስት መተዳደር ከጀመረ ወዲህ የስልክ ኢንተርኔትና የሰዎች እንቅስቃሴ ላይ በተለያዩ አጋጣሚዎች ገደብ እንደሚጣል ነዋሪዎች ይናገራሉ። የስልክና የኢንተርኔት አገልግሎቶች ለምን እንደተቋረጡ ለማወቅ ወደ ኢትዮ ቴሌኮም ምዕራብ ሪጅን ስልክ ብደውልም ምላሽ የሚሰጠኝ በማጣቴ ጥረት ያልተሳካም በማለት ቢቢሲ ዘግቧል። ይሁን እንጂ ለጉዳዩ ቅርበት ያላቸው የኢትዮ ቴሌኮም ባልደረባ እንደተናገሩት የስልክና ኢንተርኔት አገልግሎቱ እንዲቋረጥ የተደረገው በቴሌ ከፍተኛ አመራሮች ትዕዛዝ ነው። በአሁኑ ወቅት በአራቱም የወለጋ ዞኖች ማለትም ቄለም ወለጋ፣ ሆሮ ጉድሮ ወለጋ፣ ምዕራብ ወለጋ እና ምስራቅ ወለጋ የኢንተርኔት አገልግሎት የለም። ከኢንተርኔት በተጨማሪ የስልክ አገልግሎት የሌለባቸው ደግሞ ምዕራብ ወለጋ እና የቄለም ወለጋ ዞኖች ናቸው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ ወይዘሪት ጨረር አክሊሉ በዞኖቹ ውስጥ የኢንተርኔትና የስልክ አገልግሎት ለምን እንደተቋረጠ ቢጠየቁም አሁን አስተያየት መስጠት እንደማይችሉና በቅርቡ በጉዳዩ ላይ መግለጫ እንደሚሰጡ ነው የተናገሩት። ጀዋር የፕሮፌሰር መረራን ሸሚዝ የፓርቲያችን ዩኒፎርም እናርገዋለ። ጀዋር መሐመድ በፌስቡክ ገጹ አዲሱን ፓርቲን ዩኒፎርም ላስለብስ አስቤያለሁ ሲል በቀልድ መልክ በፖስተው ጽሑፉ ፕሮፌሰር መረራ አዘውትረው ስለሚለብሷትና መለያቸው ነች ስላላት ሸሚዝ እንዲህ ብሏል። ፕሮፌሰር መረራን ከአምስት ዓመት ገደማ በፊት ሳገኘው ይህን ጅንስ ሸሚዝ ለብሶ ነበር። ከዛም በኋላ ቢሆን ሱፍ የሚለብስባቸው አጋጣሚዎች ጥቂት ቢሆኑም ሱፍ ካለበሰ ይችን ሸሚዝ ነው የሚለብሳት። እናም ከጥቂት ዓመታት በፊት እሱን ጎንተል ለማድረግ እኔም እንደ እሱ አይነት ሸሚዝ ገዛው። ዛሬም ለዕለት ስራችን ወደ ቢሮ ለመሄድ ሳስብ ያንን ለበስኩ። እሱ ራሱ ቁም ሳጥኑ በዚህ አይነት ልብስ የተመላ መሆኑን ያምናል። የኦፌኮ ዩኒፎርም እናርገውም ብየዋለሁ በማለት አስፍሯል።
ከሸሚዝ በላይ ከበድ ወዳለው ጉዳይ ስንገባ ደግሞ አወዛጋቢ ሀገራችን የፖለቲካ ሰው ጀዋር መሐመድ በፕሮፌሰር መረራ ጉዲና የሚመራውን ኦፌኮ ከተቀላቀለ በኋላ የበርካታ ቁልፍ ጥያቄዎችን መልስ ለመጀመሪያ ጊዜ ይፋ ያደረገበትን ቆይታ ከቢቢሲ ጋር አድርጓል። ከቢቢሲ ከቀረቡለት ጥያቄዎች መካከል ከምርጫው በኋላ አለመረጋጋቶች ሊኖሩ ይችላሉ የሚል የግል ስጋት አለ ወይ የሚለው አንዱ ነበር። ጀዋር ሲመልስ አዎ አለኝ፣ ምክንያቱም እኔ የፖለቲካ ተመራማሪ ነኝ። ብዙ ለውጦችን አጥንቻለሁ። ብዙ ችግሮችን በአካል ሄጄ የተሳኩትንም የተጨናገፉትንም አይቻቸዋለሁ። ሲከናወኑም ከተከናወኑም በኋላ በአረብ ሀገራት፣ በእስያ፣ በምስራቅ አውሮፓ፣ በደቡብ አሜሪካ እንደ ታዛቢም እንደ ባለሙያም በቅርበት ሳያቸው ስለነበረ ስህተቶች እንዴት ችግር ሊፈጥሩ እንደሚችሉ ስለምገነዘብ ስጋቶች አሉኝ፣ ፍርሃቶችም አሉኝ ካለ በኋላ ጠቅላይ ሚኒስትሩ ገና ወደ ስልጣን እንደመጡ ከተቃዋሚዎች ጋር ቁጭ ብለው በምርጫ ቀነ ገደብ ላይ፣ በምርጫ አካሄድ ላይ፣ በምርጫ ህግጋቶች ላይ ጠለቅ ያለ ውይይትና ስምምነት ማድረግ እንደነበረባቸውና ይህን ባለማድረጋቸውና በቂ ዝግጅት ባለመደረጉ ትልቅ ስጋት እንዳለው፣ ወደ ምርጫ እንዲገባ ያደረገውም ይህ ስጋቱ እንደሆነ ተናግሯል። ይሁንና እስካሁን አስጊ ሁኔታዎች ተፈጥረውም ህዝቡ በትዕግስትና በብስለት ማለፍ በመቻሉ ለወደፊትም ይህን ያደርጋል የሚል የተስፋ ጭላንጭል እንዳለውም ገልጿል። በቅርቡ ሲያወዛግብና ጀዋርን በምርጫ እንዳይሳተፍ ምክንያት ይሆንበታል ሲባል ስለነበረው ስለ አሜሪካው ፓስፖርት ጉዳይም ጥያቄ የተሰነዘረለት ጀዋር ፓስፖርቱን የመመለስ ሂደቱን እንደጨረሰና ሌላ ምንም እንቅፋት ይሆንብኛል ብሎ የሚጠብቀው ነገር እንደሌለም ጨምሮ ተናግሯል። ሌላው በዚህ ቃለ ምልልስ የተነሳለት ጥያቄ ደግሞ አሁን አንተ ኦፌኮን ተቀላቅለሃል፣ ህወሓት ከእናንተ ጋር አብሮ የመስራት ጥያቄ ቢያቀርብ ትቀበላላችሁ ወይ የሚል ነበር። ጀዋርም ሲመልስ በህወሓትና በናቢ መካከል የተፈጠረው በአንድ ቤተሰብ ውስጥ በአንድ ፓርቲ ውስጥ የተከሰተ ግጭት ነው። ይህ ግጭት እንግዲህ ህወሓት በበላይነት ኢህአዴግን ሲመራ የነበረ ነው። አብረው አገር ሲዘርፉ ሲጎዱና ህዝብን ሲያሰቃዩ ነበር። አሁን ይሄ ለውጥ ምስቅልቅላቸውን አውጥቷቸዋል። በመካከላቸው ያለው ግጭት ፖለቲካዊ ብቻ ሳይሆን የደህንነትም ጭምር ነው። ከሁለቱ አንዱን በማቅረብ የዚህ ውስብስብ ብዙ ቆሻሻ ያለበት ግጭት አካል መሆን አንፈልግም። ህወሓትም ህገ መንግስቱንና ህጉን በጠበቀ መልኩ ክልሉን እንደሚያስተዳድር ፓርቲ መብትና ግዴታውን እንደሚወጣ እንጠብቃለን። የፌዴራል መንግስቱም ሆነ የፌዴራል መንግስቱን እየመሩ ያሉት የቀድሞ ኢህአዴጎችም ግጭትን ባረገበ መልኩ ከህወሓት ጋር አላስፈላጊ ሰጥ አገባ ውስጥ ገብተው ትግራይንና የፌዴራል መንግስቱን አላስፈላጊ ግጭት ውስጥ ከማስገባት እንዲቆጠቡ በተደጋጋሚ ስንመክር ነበር። አሁንም የምንመክረው እሱኑ ነው። ግን እንደኔ ግምትም ሆነ ምክር ህወሓትን አሁን ወደ ተቃዋሚው በማምጣት በኢህአዴግ መካከል የተፈጠረውን ግጭት ወደ ራሳችን መጋበዝ የለብንም። ህወሓትም ራሱን ችሎ ከኢህአዴግ ጋር የጀመረውን ከቀድሞ ባልደረቦቻቸው ጋር የጀመሩትን በሰላማዊና ህጋዊ መልኩ እንዲጨርሱ ነው የምንመክረው። ቀሪው ነገር ወደፊት በሂደት ምናልባት ከምርጫው በኋላ አሸንፈው የሚመጡ ከሆነ የሚታይ ይሆናል። ከዚያ ወዲህ ግን የኢህአዴግን የበሰበሰና የተበለሻሸ ብዙ ግለሰባዊ ሽኩቻዎች ያሉበት የሀገር ደህንነትን አደጋ ላይ ሊጥሉ የሚችሉ ሽኩቻዎችና ግጭቶችን ወደ ተቃዋሚው በማምጣት ተቃዋሚውን የዚያ ሰለባ ማድረግ ትክክል ነው ብዬ አላምንም። እኔ ያለሁበትም ሆነ ሌሎቹ ፓርቲዎች እዚህ ውስጥ አይሳተፉም በማለት ከህወሓት ጋር የመነካካት ፍላጎት እንደሌለው ገልጿል። በስተመጨረሻ ለጀዋር የተሰነዘረለት ጥያቄ የዛሬ 4-5 ዓመት ወደ ኋላ እንሂድና ትግሉ በተጋጋለበት ወቅት ኢትዮጵያ የነበረችበትን ሁኔታ አይተህ ዛሬ ኢትዮጵያ ያለችበት ሁኔታ እንደሚመጣ አንተም ምርጫ እንደምትወዳደር አስበኸው አልመኸው ታውቃለህ ወይ የሚል ነበር። ጀዋር የሰጠው መልስ ኢህአዴግን ለመጣል ለመጀመሪያ ጊዜ ሐሳቡን የዛሬ 15 ዓመት በአሜሪካ ላለው የኦሮሞ አመራር እንዳቀረበ ነው። የተለያዩ ሀገሮችን የትግል ተሞክሮ እንዳጠና የተናገረው ጀዋር በፈረንጆቹ 2007 ማለትም የዛሬ 13 ዓመት በ2020 የኢህአዴግን ስርዓት ለማስወገድ እቅድ እንደነደፈ ተናግሯል። እናም ለውጡ እሱ ካሰበው በላይ በሆነ ፍጥነት እንደተካሄደ እንዲህ ሲል ተናግሯል። በ2020 እንደ አውሮፓውያን አቆጣጠር ይህን ስርዓት መጣል አለብን የሚል አቅደን ነው ወደ እንቅስቃሴ የገባ ነው። ነገሮች በጣም በጣም ፈጠኑ። 2 ዓመት ቀድሞ ያ ያሰብነው በመሳካቱ ፍጥነቱ ስኬት ብቻ ሳይሆን ጉዳትም አምጥቷል። አንዳንድ ያሰብናቸው ነገሮች ነበሩ። ለምሳሌ ፓርቲዎችን የማደራጀት አቅም የመገንባት ስራዎች ወደኋላ ቀሩብን። አንዳንዴ ቁጭ ብዬ ሳብሰለስል ምናልባት አሁን የምናያቸው ችግሮች፣ ስህተቶች በአግባቡ ያልተመራ ለውጥ ሽግግር ሳይ በአግባቡ ልንመራው እንችል ነበር የሚል ግምት አለኝ። አንዳንድ የፈራኋቸው ነገሮች አሉ። ስለ ሽግግር መናገር መጻፍ የጀመርኩት 2016 አካባቢ ነው፣ ከሬቻው ክስተት በኋላ። ወደ እርስ በርስ ጦርነት ሊገባ ይችላል በሚል በጣም ሰግቼ ነበር።
አንዱ ኢሃዲግ እንዳይወድቅና በውስጡ ለውጥ እንዲመጣ በጣም የገፋውበት ምክንያት ኢሃዲግና መንግስት መንግስትና ሀገር አንድ ስለሆኑ መፈረካከስ ይመጣል በየፈራ ነበር። ያ በፈራውት ደረጃ ባለመምጣቱ ደስተኛ ነኝ። ሆኖም ግን የነበረኝ ተስፋ እና አብይ መጀመሪያ እንደመጡ አካባቢ ገዱና ለማ ሊሰጡ ይችሉ የነበረው አመራር ሁለቱ ከቦታቸው በመነሳታቸውና በመገፋታቸው የተፈጠረው ክፍተት አደጋ ጋርጦብናል። ዛሬ ለምርጫ 5 ወር ቀርቶን የምናያቸው መልፈስፈሶች፣ የምናያቸው ብልሃት የጎደላቸው ንግግሮችና እርምጃዎችን ሳይ ደግሞ ያሳዝናል። ሆኖም ግን 5 ዓመት ወደ ኋላ ሄጄ ሳስብ ፍጥነቱ በጣም ይገርመኛል። የደረስንበት ሁኔታ ደግሞ ተስፋ ይሰጠናል። ቅድም እንዳልኩት በተስፋ በስጋት በቁጭት መካከል ነው ያለሁት። ግን ለምርጫ ወዳደራለሁ የሚል ግምትም እቅድም አልነበረኝም። እኔ አላማዬ አምባገነን የነበረውን ስርዓት አንበርክከን ሽግግር ጀምረን ከዛ ኮምፒውተሬን ሰቅዬ ወደ ዩኒቨርሲቲ መመለስ ነበር። ያ አልሆነም። አሁንም ተገድጄ በትግል ውስጥ እንድቆይ የሆንኩበት ሁኔታ ደግሞ ትንሽ ይቆጨኛል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።